የመጣ ነው ካርሲ አሰልዳ ነው የመጣ ነው ስሜ አበራ ባላለሁኝ የእግዚአብሔር ሰው እዚህ ቦታ ላይ በመጸለይበት ሰዓት በቴሌቪዥን አይተን ነው በቴሌቪዥን ባየንበት ሰዓት የእግዚአብሔር ሰው ዘርዝሮ ብሎ የአራት መቶ ቁጥር መልእክት በሚያስተላልፉበት ሰዓት ሰማንና ዘርዘራን ከዘር ከመዝራታችን በፊት አሁን 11 አመት ልጅ አለን ከሱ በኋላ 2004 ላይ የተወለደ ልጅ ተጨናገፈብን ከናቱ ሆድ ስወጣ ነው የተጨናገፈው 2010 ላይም ተጨናገፈ ዘር ከዘራም በኋላ ግን 2012 ጥር ወር ላይ እዚህ ቦታ መተን ነበር እግዚአብሔር ድንቅ ነገርን ያደረገልን የእግዚአብሔር ስም የተባረከ ይሁን ይኸው በእናንተ ፊት ይዘን ያለ ነውን ሃሌሉያ ያውቺን የምትመስል ህፃን እግዚአብሔር ሰጥቶን አሜዚንግ የእግዚአብሔር ስም የተባረከ ይሁን ክብር ለአምላካችን ይሁን ክብር ለጌታ ለኢየሱስ ክርስቶስ ይሁን አሜን የሚገርም ነው 11 አመት ልጅ አላችሁ የመጀመሪያ ከዛ ሁለተኛ ለማግኘት ብዙ ጊዜ ጨንግፎብን ነበርአሉ እዚ ዘር ከዘሩ በኋላ ወዲያው ጸነሰች ከ11 አመት በኋላ ያለምንም መጨንገፍ ይሄንን ብላቴና አገኛችሁ አዎ ኢየሱስ ክርስቶስ ይባረክ እግዚአብሔር አምላክ ይሰራል ለጌታ ከፍ ያለ ልልታና ጭብጨባ አምጡ ኢየሱስ ክርስቶስ ጌታ ነው የጌቶች ጌታ ነው ሚገርም ነው የእግዚአብሔር ስም የተባረከ ይሁን አሜን ሁላችንም ባለንበት እኛ አጋጣሚ ነው የእግዚአብሔር ሰው እዚህ ቦታ ላይ የጠንቋይ እቃዎችን በመሰባበረት በሰዓት ነው ምንድነው ብለን ትኩር ብለን አይተን ከዛም በኋላ ነው ግን እዚህ ቦታ ላይ ብዙ ሰዎች እየተፈቱ ነው ያሉት የምፈቱትም ደግሞ ብዙን ጊዜ አይታችሁ ከሆነ ቴሌቪዥን በማየት ብዙ ሰዎች እየተፈቱ ነው ብዙ ሰዎች እዚህ ቦታ መጥተው እየተፈቱ ነው ያሉት የእግዚአብሔር ሰው ዘር እንድንዘራ ሲጠይቀን ለራሳቸው ስላልሆነ እባካችሁ ብዙ ነፍሳቶች የምድኑ ስለሆነ ብዙ ካጋንንት የሚላቀቁ ህዝብ ስላለ ይሄንን ቻናል እንድንደግፍ ሁላችንም እግዚአብሔር ይርዳን ጌታ ይባርክ ተባረክ አጨብጭቡለት ሚገርም ነው ሚገርም ነገር ነው የተናገረው እግዚአብሔር አምላክ ስሙ ይባረክ እስኪ ከፍ ያለ ልልታ ጭብጨባ ያላችሁ ሰዎች ኢየሱስ ክርስቶስ ጌታ እጆቻችሁን ዘርጉና በጌታ በኢየሱስ ስም በሉ ለዘላለም አሜን ተፈታህ አሜን ተባርካህ አሜን ልጅህ አሜን ልጅህ በሉት የተባረከ አሜን ለበረከት ይሆናል አሜን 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 ቤተሰባችሁ ሁሉ ተባርከዋል አሜን እግዚአብሔር ይባርካችሁ ደስ የሚል የእግዚአብሔርን እጅ ያየንበት እግዚአብሔርን ደግሞ ባየንበት በሱ እጅ ደግሞ ምስክርነትን ደግሞ የሰማንበት ጊዜ ነው ብላቴናይቱ ሴት ናት አሉ ደግሞ ሴት ነች ሴት ናት ያው ተመሰል ሴት ነች እስቲ ከፋር ጋር ከፋር እስቲ አጨብጭቡ ለዚህ ብላቴና ክብር ለእግዚአብሔር ይሁን የሰጠን አምላክ ስሙ ከፍ ይበል እግዚአብሔር ስሙ ይባረክ አሜን ጌታ ይባርካችሁ ያጨበጨባችሁ ሸኛችሁ የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን ላይክ እና ፎሎው ያድርጉ እንዲሁም የዩቲዩብ ቻናላችንን አንዊንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።